ረመዳን በኋላ ተወዳጅ ከሆኑ ከጾም አይነቶች ውስጥ ከሸዋል ወር 6 ቀናትን መጾም ይገኝበታል። በዚህ ጾም ዙሪያ የተለያዩ ጥያቄዎች በጀታዎች በተደጋጋሚ ይነሳሉ። ይህ ጾም በየአመቱ የሚደጋገም ከመሆኑም ጋር ሰዎች አምና የጠየቁትን ዘንድሮም ይጠይቃሉ። በዚህ ዙሪያ ብቻ አይደለም የተለያዩ ተቃቀንም የሚባሉ ጥያቄዎችን ለዲኑ ቀጥ ትኩረት ካለመስጠትና በዲን ጉዳይ ካለማሰብ ካለመጨነቅ የመጣ በየአመቱ የሐው ጥያቄ ራሱ ይጠየቃል። እንደዚሁ ረመዳንም ሲመጣ ያንዳንዱን ጾም የሚያፈርሱ ነገሮችን ማወግዴታ ሆኖ ሳለ ከዛው ውስጥ አንዳንዱን የተለያዩ ሰዎች ያነሱ ይህ ጾም ያጠፋል ያጠፋም ያሉ ሲጠይቁ ይስማል። በመሰረቱ እንደ አይነት ጥያቄዎች ያንዳንዱ ሙስሊም ሊያቃቸው ዋጅብ ግዴታ ከመሆኑ ከውቀት ዘርፎች ከዒልም አይነቶች የሚመደቡ ናቸው። طلب العلم فريضة على كل مسلم እስላማዊ ውቀትን መፈለግ ያንዳንዱ ሙስሊም ላይ ግዴታ ነው የሚል የነቢ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ዒልመን ሰው ዑለሞች ለሁለት ነው የሚከፍሉት። ፈርዱ አልዓይን ይሁን ያንዳንዱን ለአካለ መጠን የደረሰ ሙስሊምን የሚመለከት የውቀት አይነት አለ። ይህ ከጾም ጋር ከዘካ ጋር ከሐጅ ጋር የሴት ልጅን ከወር አበባ ስጠራ ከወሊድ ደም ስጠራ በመልኩ መታጠብ እንዳለባት ያሉ የግድ እስላምን ቀጥ አድርጎ ለማቆም የሚረዱ መሰረታዊ የሆኑ ውቀቶችን ማወቅ ያንዳንዱ አማኝ ግዴታ ነው። አላህ ዘንድ ይጠየቃል ይሄን ግዴታ ያልተወጣ ሰው ማለት ነው። ሌላኛው ፈርዱል ኪፋያ ነው። ዝርዝር ነገሮችን ማወቅ የተወሰኑ ዑለሞች ካወቁ በቂ ሊሆን ይችላል። እነሱ ግን የሚያውቁ ይሄን የሚያውቁ ካሌሉ ሁሉም ወንጀለኞች ይሆናሉ አላህ ዘንድ። መሆኑም ረመዳን ሲመጣ ሐጅ ሲመጣ ዘካ ሲመጣ በተደጋጋሚ የሚነሱ ጥያቄዎች አንዴ ከተነገረን ይሄን ሁሌ ልናስተውስና ያወቅነውን ተግባራዊ ልናደርግ መራጃ ልናደርግ ልናስተውሰው ይገባናል። የሸዋልን ጾም በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ሶሂህ ሙስሊም ውስጥ ባለው ሐዲስ መሰረት 6 ቀን ከሸዋል ወር የጾመ ሰው አመት ሙሉ እንደጾመ ይቆጠርለታል ብለዋል። يعني من صام رمضان ثم اتبعه 6 من شوال كان كصيام الدهر او كما قال صلى الله عليه وسلم رمضان ور يصومنا فزام كشوال ور 6 كن يصوم سو امته مولو اند صومه يكوترلتال بلاوال كشوال ور نيالوت النبي صلى الله عليه وسلم ثم اتبعه 6 من شوال شوال كمي بالو ور يصوم سو رمضان اسكتلو 6 كن يصوم سو نو يالوت بمهونوم يشوال مجمريوم يهون محلوم يهون مجرشاوم يهون يتصوم اندهون انزي اجروچ يگنيالو هونوم سالگن بسدگاگامي يمينسو تياقيوچنا سووچ محل بجتان ميفطرو تياقيوچالو اندنياو قضا ياللبت سو رمضان لاي قضا ياللبت سو اندميهون سيت بعذر يافطرو سووچ قضاون نو قدمو مصوم ياللباچو ويس ስድስቱን ቀን ሱናውን መጾም ይችላሉ የሚል ጥያቄ በተደጋጋሚ ይነሳል። የተወሰኑ ዑለሞች 6 ቀን ቀድሞ ጾሞ ከዛ በኋላ ቀባውን ማውጣት ይችላል በተለይ በቂ ጊዜ ያለው ሰው ይላሉ። ሌሎች ደግሞ የተወሰኑ ዑለሞች ከፈርዱ ፊት ሱናውን መጾም አይቻለም ተገቢም አይደለም ማስቀደም ያለበት واجب انه قضاء انه يلال ايه يا صوم يا رمضان صوم قضاء بቻ ሳይሆን ሌላ የነድር ጾም ያለበት ሰው እንደዚሁ የከፋራ ጾም ያለበትም ሰው ጭምር 6 ቀንን መጾም ሱናውን ከዋጅቡ ማስቀደም አይኖርበትም። ይህ ሐቂቃ محققዎች የሚባሉ ዑለሞች ማለት ነው ታም ሐዲስን ቁርአንን የሚያጠኑ ዑለሞች ማስረጃ ላይ ተነካከ የሚያደርጉ በህት የሚያደርጉ ዑለሞች የሚመርጡ ተስተያየት ነው። ፈርድ ያለበት ሰው ዋጅብ የሆነ ቀዳ መውጣት ያለበት ጾም ያለ ሱና አይጾምም የሚሉት ይህ ቀደም እንዳልነው ከማስረጃ አንጻር ጠንካራው እንደዚሁ ከላይ የተጠቀሰው ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም من صام رمضان ثم اتبعه 6 من شوال رمضانን የጾመ ከዛም ከሸዋል ወር 6 ቀን የደገመን ያሉት ነብዩ ሰለላሁ ዐለይሂ ወሰለም ቀዳ ያለበት ሰው 7 ቀን 6 ቀን ወይም 20 ቀን ቢሆን ቀዳ ያለበት ሰው የረመዳኑን ቀዳ ሳይሞላ ሸዋልን ቢጾም በሐዲሱ መሰረት ረመዳንን የጾመ ከዛም ከሸዋል 6 ቀን የጾም የሚለው ትርፋት ውስጥ አጅር ውስጥ አይገባ። ስለዚህ አመት ሙሉ እንደ ጾም የሚቆጠርለት ረመዳንን ሙሉ በሙሉ ያለማቋረጥ ጾሞ አቋርጦ ከነበረም በተፈቀደለት ጊዜ ቀዳ አውጥቶ የጾመ እንደሆነ 6 ቀን የጾመ እንደሆነ አጅሩን ያገኛል። ወሆኑም ከኺላፍም ለመውጣት ብዙ የሐዲስ ዑለሞችም ቡኻሪን ጭምር ማለት ነው የሚሉት አጅሩ የሚገኘው ሙሉ አጅር የሚገኘው ነብዩ 6 ቀን ከሸዋል የጾመ ረመዳንን ጾሞ ከሸዋል 6 ቀን የጾመ አመት እንደጾም ይቆጠርለታል ያሉት ሙሉ አጅር የሚገኘው ቀዳ ያለበት ሰው ቀዳውን አውጥቶ ሸዋልን ሲጾም ነው። ሆኖም ይሄን ልብ ማለት ይተበቀብናል። ሌላው 6 ቀን አከታትሎ መጾም ግዴታ አይደለም።
ስለን ሸዋልን መጾም ዋጅብ አይደለም፣ የጠበቀ ሱና ነው፣ ትልቅ አጅር የሚያስገኝ ነው እንጂ። ሆኖም ሳለ ግን የፈለገ ሰው አከታትሎ መጾም ይችላል፣ ከዒድ ማግስት ጀምሮ ማለት ነው። የፈለገ ሰው ደግሞ አለፈለፍ ያለ አንድ ቀን እያረፈ ሁለት ቀን እያረፈ መጾም ይችላል። ሁለቱም ይቻላል። ላኪን ኸይር ስራ ከመሆኑ አንጻር ከመሽቀዳደም፣ ኸይር ስራ ላይ መልካም ስራ ላይ ከመሽቀዳደም ከመፍተን አንጻር እንደዚሁ ወደፊት የሚመጣው ነገር አይታወቅምና ኸይር ነገር ላይ ቶሎ ለመዋል ያኔ ጊዜን ለመጠቀም በሚል ማስቀደሙና አከታትሎ መጾሙ ይመረጣል። ሌላው ሸዋልን ሳይጾም ያለፈው ሰው ቀባ ማውጣት ይችላል ወይ ሸዋልን የሚል ጥያቄዎችም ይነሳሉ። ዑለሞች የሚሉት ከኢብኑ ባዝ ወገይሪሂ ረሒመላህ አልአምዋት ወሐፊዘ አልአሕያ ራሱን የቻለ ወቅት አለው የሸዋል ጾም። ስለዚህ የሸዋል ወሩ ከወጣና ካለቀ ቀባ አይወጣም ነው። ባይሆን በዑድር ምክንያት መጾም እየፈለገ በዑድር ምክንያት የሸዋል ወር ያለቀበት ሰው ኢንሻአላህ ከአላህ አጅር ሊያገኝ ይችላል። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም በህመም ምክንያት ወይም መንገድ በመሄድ ምክንያት ያደርገው የነበረን ኢባዳ ያቋረጠ ሰው አላህ ሱብሓነሁ ወተዓላ ጤነኛ ሆኖና ሀገሩ ውስጥ በነበረበት ጊዜ እንደሚሰራው አጅር ይሰጠዋል በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። የሸዋልን ንያ በተመለከተ ምን ተብሎ ነው የሚነየተው የሚሉ ሰዎች አሉ። ማንኛውም ኢባዳ በምላስ ተብሎ በምላስ የሚባል ንያ የለውም፣ በልብ ነው። እነማ ልአዕማሉ ብንያት ነው ነቢ ሰለላሁ ዐለይሂ ወሰለም ያሉት። የንያ ቦታው ደግሞ ልብ ነው፣ በምላስ የሚባል ነገር የለም። በመሆኑም ከሸዋል ወር ስድስት ቀን መጾም ልዩ ትሩፋት አጅር እንዳለው በማወቅ ነገ ጾም አለው ማለት ነው። በውስጥ ነው። ይህም ተነስቶ ስሑር መብላት ንያ ነው። ኢብኑ ተይሚያ እንዳሉት ረሒመሁላህ ተዓላ እማ በአንደበት ነው ይቱ ሰውመ ሸዋል ተብሎ የሚነየት ነገር የለም። አጋጣሚ ማታ ሳይነይት የረሳ ሰው ከነጋ በኋላውን ከቢነይት ችግር የለውም። ሱና ጾም ከነጋ በኋላ የሚነየታል። ላክን አጅሩ የሚገኘው ከነየቱበት ሰዓት ጀምሮ ነው። ሌላው ይሄ በተደጋጋሚ የሚነሳ ጥያቄ ነው። ዋጅብና ሱናን ጾም አንድ ላይ ነይቶ መጾም ይቻላል ወይ? ያኔ ቀዳ ያለበት ሰው ቀዳውንም እንደዚሁ ደግሞ የሰኞን ጾም ወይም የሸዋልን ጾም የሐሙስን ጾም ሁለቱን አንድ ላይ ነይቶ በአንድ ቀን መጾም ይቻላል ወይ? አይቻልም። በተለይ የሸዋሉ ማለት ነው። የሸዋሉን ጾም ሁለቱን አጣምሮ አንድ ላይ አይቻልም። ምክንያቱም የሸዋል ጾም ራሱን የቻለ ዒባዳ ነው፣ ልዩ ንያ ያስፈልጓል። የፈርዱ ደግሞ ራሱን የቻለ ዒባዳ ነው፣ ራሱን የቻለ ንያ ያስፈልጓል። በመሆኑም ፈርዱን ወደ ሱና ዝቅ አድርጎ ከሱና ጋር ማጣመሩ ተገቢ አይደለም። እዘን እንዲህና መሰል የሆኑ ጥቃቅን የሚባሉ ላኪን ማወቁና መረዳቱ አንገብጋቢ የሆኑ ነገሮችን ልብ ልንላቸው ይገባል። አላህ ሱብሓነሁ ወተዓላ ጠቃሚ የሆነ እውቀትን ከመልካም ስራ ጋር ይወፍቀን። ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።